Addis Astas Manisavaste. Ich Addis Astas Manisavaste. Yetarik Mastaushano. ላሊበላ ድንቅ ጥበብ ከመታየባቸው አንደኛው ደግሞ ቤተ መስቀል ነው። ቤተ መስቀል የሚገኘው ከቤተ ማርያም በሰሜናዊ አቅጣጫ በኩል ባለው ግድግዳ ውስጥ ነው። ቤተ መስቀል 11 ሜትር ከፍታና 3.4 ሜትር ስፋት ያለው ሆኖ በአራት ምሰሶዎች ረድፍ አማካኝነት የቅኔ ማህሌቱ ከሁለት ቦታ ተከፍሎ እናገኛለን። ለቤተ መቅደሱ መግቢያና መውጫ ሆኖ የሚያገለግለው በደቡብ በኩል ያለው በር ብቻ ነው። ከዚህ በር በተጨማሪ በቤተ ክርስቲያኑ ውስጠኛ ክፍል ወደ ቃቤት የሚወስድ በር አለው። ቤተ መስቀልም ብርሃን የሚያገኘው በሁለት መስኮቶች አማካኝነት ነው። አንደኛው መስኮት በግሪክ የመስቀል ቅርጽ የተሰራ ሲሆን ሌላኛው ወይም የመቅደሱ መስኮት ሲከፈት የማልታዎች አይነት መስቀል ቅርጽ ይታይበታል። በዚህ ቤተ መቅደስ እንደሌሎቹ የቅዱስ ላሊበላል ውቅር አብያተ ክርስቲያናት ብዙ ጥበቦች የሚታዩበት ስፍራ ነው። ይህን ቤተ መቅደስ ከውጭ በኩል ሆነን ስንመለከተው በግማሽ ክብ ጨረቃ መልክ የተቀረጹ 10 ቅርጾች እናገኛለን። የነዚህ ቅርጾች 10 የመሆናቸው ምሳሌ የሚያመለክተው አንድ ለሊቀ ነቢያት ሙሴ ተሰጠውን 10ን ቃላተ ኦሪትን ለማሰብ፣ ሁለት በደብረ ሮሃ የተሰሩትን 10ን አብያተ ክርስቲያናት ለማመልከት፣ ሶስት እሌኒ ንግሥት የክርስቶስን መስቀል ፈልጋ ያገኘችው በመጋቢት ወር በ10ኛው ቀን በመሆኑ ነው። ቤተ መቅደሱ ምንም እንኳን ጠባብና ትንሽ ቢሆንም በተለያዩና ረጅም እድሜን ባስቆጠሩ መንፈሳዊ ስዕሎች ያሸበረቀ ነው። በተለይ በበዓላት ቀን ከቤተ መቅደሱ አቅራቢያ ከሚገኙት ምሰሶዎች ብዙም ሳይረቁ የሚቆሙት ካህናት የሚለብሱትን የወርቅ ዘርፍ ያላቸውን የቅዳሴ ልብስና የሚያብለጨልጩ ጃንጥላዎችን ጽናጽሎችንና ከበሮች ለተመለከታቸው መንፈሳዊ ህይወትን የሚያድሱ አባቶችን በእምነት ያገኙትን መንፈሳዊ ጥበብ የምናደንቅበት ቅዱስ ስፍራ ነው ቤተ መስቀል። Oh.
አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879